በደቡብ ክልል በጌዲዮና በአማሮ ልዩ ወረዳ 15 ከአንደኛ እስከ ሁለተኛ ደረጃ ሳይክል ትምህርት ቤቶችን በመገንባት ላይ የሚገኘው መንግስታዊ ያልሆነው ድርጅት ኢማጂን ዋንዴና ኮስታ ፋውንዴሽን በጥምረት በመስራት ላይ ይገኛሉ። ድርጅቱ በዓለም አቀፍ 10 ሀገራት ላይ ያስገነባ የሚገኝ ሲሆን በሂርጋ ጨፌ ወረዳ የገነባ የሚገኘው 3 አንደኛና ሁለተኛ ደረጃ ትምህርት ቤቶች መካከል ይህ ለምርቃት ያበቀው የአጋሚ አንደኛና ሁለተኛ ደረጃ ትምህርት ቤት መቶኛ መሆኑን ነው የተገለጸው። በምርቃቱ ላይ ተገኝቶ የመክፈቻ ንግግር ያደረጉት የክልሉ ትምህርት ቢሮ ምክትል ኃላፊና የአስተዳደርና ፋይናንስ ዘርፍ ኃላፊ አቶ ማቴዎስ ማልዳዬ ሲሆኑ ትምህርት ለሀገር ብርሃን መሆኑን ገልጸዋል። መንግስት ለትምህርት ዘርፍ ትኩረት ሰጥቶ እየሰራ መሆኑን ነው ምክትል ኃላፊው የገለጹት። ትምህርት ለሀገራችን ብሎም ለክልላችን ያለውን ፋይዳ ከግምት ውስጥ በማስገባት መንግስታችን ህብረተሰባችንንና የልማት አጋሮችን ባሳተፈ መንገድ ባሳለፍናቸው በርካታ ዓመታት መጠነ ሰፊ እንቅስቃሴዎችን በማድረግ በዘርፉ ውጤታማ ስራዎችን ሰርቷል። ድርጅቱ በደቡብ ክልል እያስገነባ ለሚገኘው ግንባታዎች በማስመልከት አቶ ማቴዎስ ማልዳዬ በክልሉ ስም ድርጅቱን አመስግነዋል። ጌዶ ዞንና በአማሮ ልዩ ወረዳዎች ይህን ትምህርት ቤት ጨምሮ 15 ትምህርት ቤቶችን ለአገልግሎት አብቅተዋል። ስለዚህም ኮስታ ፋውንዴሽንንና ኢማጂን ዋንዴ ኢንተርናሽናል ኦርጋናይዜሽንን በደቡብ ብሔሮች ብሔረሰቦች እና ህዝቦች ክልላዊ መንግስት ትምህርት ቢሮ ስም ላቅ ያለ ምስጋና በማቅረብ አፕሪሼት ማድረግ እፈልጋለሁ። የኢማጂን ዋንዴ ካንትሪ ዳይሬክተር ዶክተር ሰኢድ አማን በፕሮግራሙ ላይ በመገኘት ድርጅታቸው እስካሁን ለመቶ ሺዎች ህጻናት ትምህርታቸውን በአግባቡ እንዲከታተሉ ምክንያት መሆናቸውን በመግለጽ ድርጅቱ አሁንም የትምህርት ተደራሽነትን ለማስፋት እየሰራ መሆኑን ገልጸዋል። ኢማጂን ዋንዴ እና ኮስታ ፋውንዴሽን ብዙ ትምህርት ቤቶችን የገነቡ ቢሆንም ኮስታ ፋውንዴሽን በዓለም አቀፍ ደረጃ በአስር አገራት ይሰራል። ኢትዮጵያ አንዷ ነች ማለት ነው። ዛሬ ያስመረቅነው የአዳሜ ሁለተኛ ደረጃ ትምህርት ቤት መቶኛ ትምህርት ቤታቸው ነው። ስለዚህ እንደ አገርም እንደ ዞንም እንደ ወረዳም መቶኛዋን ቁጥርኛ በማግኘታችን እጅግ ደስ ብሎናል። እንኳን ደስ አላችሁ። ድርጅቱ በቀጣዩ በሂርጋ ጨፌ ወረዳና በአማሮ ልዩ ወረዳ እያስገነባ የሚገኘውን ግንባታዎችን ለምርቃት ለማብቃት ትኩረት ሰጥቶ እየሰራ መሆኑንም ዶክተር ሰኢድ አማን አስታውቀዋል። ኢትዮጵያ ውስጥ ብቻ 15 ሁለተኛ ደረጃ እና 12 አንደኛ ደረጃ ትምህርት ቤቶችን ገንብተናል። በተጨማሪም 2 አንደኛ ደረጃ ትምህርት ቤቶችና በ3 ትምህርት ቤቶች የሳይንስ ላብራቶሪ እያስገነባን እንገኛለን። የሂርጋ ጨፌ ወረዳ አስተዳዳሪ አቶ ጌቱ ታምሩ ምርቃቱን አስመልክቶ ድርጅቱ የገነባውን ግንባታ በወረዳው 40 ሚሊዮን ብር የትምህርት መርጃ መሳሪያዎችን ጨምሮ እንደፈጀ ነው የገለጹት። የኮስታ ፋውንዴሽን ድርጅት ከኢማጂን ዋንዴ ጋር በመተባበር ወረዳችን ከ2004 ጀምሮ ወደ ወረዳችን በመምጣት በ3 ትምህርት ቤት ላይ የመጀመሪያ አዳሜ ሙሉ ፓኬጅ ከአንደኛ እስከ 12ኛ ክፍል ደረጃ እንድደርስ አንደኛ እስከ 8ኛ ክፍል ሙሉ ገንብቶ በቀጣይም ደግሞ 9ኛ ክፍል ተከፍቶ ሙሉ እስከ 12ኛ ክፍል እድለኛ የሆነው አንዱ ቀበሌ የወረዳችን አዳሜ ነውና የአዳሜ ማህበረሰብ በሙሉ እንደ ወረዳ አጠቃላይ እንደ ወረዳ ሕዝብ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት ፈልጋለሁ። የአካባቢ ነዋሪዎች ከዚህ ቀደም በትምህርት ቤቶች እጦትና ደረጃውን የጠበቀ ግንባታዎች ባልተሟሉበት ትምህርት ቤት ልጆቻቸውን እንደሚያስተምሩ በመግለጽ ኮስታ ፋውንዴሽን ከኢማጂን ዋንዴ ጋር በመተባበር የገነቡት ግንባታ ትምህርቱን እኛንም እንድንከታተል አገፋፍቶናል ብለዋል። እዚህ በፊት የነበረው ትምህርት በጣም የሚያሳዝን ነው። ትምህርት ቤቱ ያለበት ሁኔታ ራሱ 2 ክፍል ብቻ ነበረ። ዛሬ ደግሞ ምስጋና ለኮስታ ፋውንዴሽን ድረስና ሽማንግላዎች እንኳ ጎንበስ ብሎ ሊሄዱ የሚችሉት እንማራለን እያሉ ነው ያሉት። አፈር ነበረ፣ አፈር ካለ ነበረ። ከዛ ኮስታ ፋውንዴሽን መጥቶ ይህንን አይሁንም እያለ አሁን ቆንጆ ቤት ተሰርቶ እኛ ሰጠ። አሁን ከ1 እስከ 8 ያለው በጣም ሰርቶ አሁን ምንድን ነው በዛን ጊዜ 9ኛ እዛ ብቻ አይቀርም እያሉ ወደ 9ኛ ከፈተ። ቀጣዩ ሁሉም ወላጆች ልጁን ወደ ትምህርት ቤት ከመላክ ጀምሮ ትምህርት ቤቱን እንደ አይን ብሌናችን እንጠብቃለን ሲሉም ገልጸዋል።